ሰላም ሰላም የናችሁ ዲቻንል ቤተሰቦች በዛሬው ቪዲዮአችን ላይ ዩኒፎርም ጂኦግራፊን ጀምራልን ያስተረኛ ፍርማስ ነው ስለ ፖፕሌሽን ኦፍ አፍሪካ ነው ማጠናው ይሄንን በመጀመር የመጀመረው 4.1 ኦቨርቪው ኦፍ ወርልድ ፖፕሌሽን ኤንድ ግሮዊንግ ኤንድ ሳይዝ እንደምንላለን ዛሬው ቪዲዮአችን ሄዶች ቪዲዮ ትምህርት ነው የሚያጫል እዚህ ጋር የምትመረከታቸውን ሁሉንም ነገሮች በደንብ እናያለን ከዛ ኤግዛምፕል ቻክቦች ካልኩሌሽን ምናምን አለው በደንብ እናያለን አክቲቪቲዎችን ምንም ጨምራል ማለት ነው በሚቀጥለው ቪዲዮአችን ላይ ደግሞ አፍሪካ ማጆር ዲሞክራሲ ትሬንድ የሚለውን ይሄላችሁ መጣለሁ አላን ምጥቁለት ማለት ነው ስለዚህ በዛሬው ቪዲዮአችን ላይ አዲስ ምጥ ለምን ጀምረው እንግዲህ አስረኛ ክፍል ጂኦግራፊ እንደምታስተውሉት መጀመሪያ እንደነገርኳችሁ አብዛኛው ጊዜ የሚያጠነው ስለ አፍሪካ ነውና ዩኒፎርም ዛሬ ስለ ፖፕሌሽን ኦፍ አፍሪካ ስናይ ዘጠነኛ ክፍል ዩኒፎርም ላይ ፖፕሌሽን ኦፍ ኢትዮጵያ ነው ያለውና ከታይ ደግሞ እንደ ኮንቲኔንት ያረግን መሰፋ ሰፋ ያለ የሚሄደው መጀመሪያ ይሄን ቪዲዮ ከመጀመራችሁ ወደ ሄን ቪዲዮ እዚህ ላይ ይሄን አስረኛ ክፍል የዘጠነኛ ክፍል ዩኒፎርም ብታነቡ ታሪፍ ነው ያስባለሁ ስለዚህ አሁን ወደዚህ እንሄዳለን ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ ወዳጆቻችሁን ሼር አድርጓቸው ያርገባችሁ ነገር ካለ ኮሜንት ላይ ጻፉልኝ ማለት ነው ኦዲየንስ እንትለማማር ደግሞ በዚህ በሚተስት ቁጥር እየደወላችሁ ምክርና ማጽናናችሁ አሁን በቀጥታ ወደ ዩኒፎርም እንሄዳለን ማለት ነው ስለዚህ ዩኒፎርም ላይ የምናየው ፖፕሌሽን ኦፍ አፍሪካ የሚለው ነው ስለዚህ በዚህ ላይ አራት ኮንቴንቶች አሉት የመጀመሪያው ወርልድ ፖፕሌሽን ግሮዝ ኤንድ ሳይዝ ነው የመጀመሪያው ምንድነው የዓለም ህዝቦች እድገትና ሳይዙ ምንድነው አሁን ዓለም ላይ ስንት ህዝቦች ምን ያህል ህዝብ ይኖራል የሚለውን ሳይዙና ፖፕሌሽን ግሮዝ ሬቱ ምን ይመስላል ከዚህ ወደ ጊዜ ሲሄድ የዓለማችን ህዝብ እንዴት እየጨመረ ነው የሚሄደው የሚለውን ያለን በሚቀጥለው ቪዲዮዎች ላይ ማጆር ዲሞግራፊክ ትሬንድ ኦፍ ኢትዮጵያ ስፔሻሊ አፍሪካ ማለት ነው የአፍሪካን ዲሞግራፊክ ትሬንድ እናያለን ማለት ነው ዲሞግራፊክ ትሬንድ ማለት ይሄ አጠቃላይ የምናያቸው ከህዝብ ቁጥር ጋር ተያይዞ ያሉት ዴዝ ሬት ብሎች አለ ኤክስፔክታንሲ ይቻል እኛን ነገሮች በደንብ እናያለን አራነት ሁለት ላይ አራነት ሶስት ላይ ፖፕሌሽን ስትራክቸር እናያለን ፖፕሌሽን ስትራክቸር በተለይ ኤጅ ስትራክቸር ሴክስ ሬሾ ምናምን የሚሉትን በደንብ እናያለን በዚህ ላይ የወንድና የሴት ቁጥር መመጣጠንና ለመመጣጠን የሚሉት ነገሮች ማለት ነው ፖፕሌሽን ስትራክቸር የምንላቸው በደንብ እናያለን ሌላው 4.4 ላይ ዲስትሪቢዩሽን ኤንድ ዴንሲቲ ኦፍ አፍሪካ ፖፑሌሽን የአፍሪካ ፖፑሌሽን ስርጭቱ ምን አይነት ነው የአፍሪካ አስተፋፈሩ እንዲሁም ደግሞ ህዝቦች ተጠጋግተውና ተራርቀው የሚኖሩባቸው ቦታዎች የት ናቸው የሚሉትን ነው በደንብ የሚያጠናው ይሄ በመጨረሻው አርባን ኤንድ ሩራል ሴትልመንት ፓተርን አፍሪካ የከተሞች እና የገጠሮች የሴትልመንት ፓተርን ምን ይመስላል በአጠቃላይ የሚሉትን ሴትልመንት ፓተርን ኦፍ አፍሪካ ነው የሚያለን ማለት ነው 4.5 ላይ ከነም ቪዲዮ ላይ ትንሽ ረዘም ያለው የመጀመሪያዎቹ ሁለቱ ቪዲዮዎች ናቸው ሌሎቹ አጠራጠር ያላቸው ማለት ነውና በደንብ አድርጌ ከበራችሁላችኋለሁ ግን በጣም ማወቅ አለባችሁ ብዬ ማስበው 4.2 እና 4.3 ነው ሁሉም ላይ ጥያቄ ይወጣል ግን 4.2 እና 4.3 በጣም ፎከስ አድርጋችሁ ማየት አለባችሁ በደንብ ቪዲዮዎች ላይ እንደነገርኳችሁ 4.1 ላይ እናያለን ፖፕሌሽን በዚህ ቻፕተር ላይ ከበር የምናረጋቸው ፖፕሌሽን ግሮስ ትሬንድ ምን ይመስላል ፖፕሌሽኑ ከጊዜ ወደ ጊዜ እየጨመረ ነው የሚሄደው በምን አይነት ትሬንድ ነው የሚጨምረው በጣም በፍጥነት ነው የሚጨምረው ወይስ ግን ቀስ እያለ ነው የሚጨምረው የሚለው ትሬንድ ነው የሚያለን በርዝ ኤንድ ዴዝ ሬት እናያለን ዴዝ ሬት ማለት ሰው የሚሞትበት በምን ያክል ነው እና በርዝ ሬት ደግሞ የሚወለድበት ማለት ነው ፖፕሌሽን ኮምፖዚሽን ፖፕሌሽኑ የተሰራው ከምን አይነት ኮምፖዚሽን ነው ብዙ ሴት ነው ያለው ወይስ ብዙ ወንድ ነው ያለው ስትራክቸሩ ምን ይመስላል የሚሉትን ማለት ነው ሴክስ ኤንድ ኤጅ ዲስትሪቢዩሽን አብዛኛው የአፍሪካ ህዝብ ከስንት እስከ ስንት እድሜ ውስጥ ያለ ነው ጾታቸው ወንድ ነው ወይስ ሴት ነው የሚሉትን እናያለን ፖፕሌሽን ዴንሲቲ ፖፕሌሽን ዴንሲቲ ማለት ነው ማለት ነው ፖፕሌሽን እንዴት ነው የሚኖረው እንዲሁም ደግሞ ሴትልመንት ፓተርን አርባን ኤንድ ሩራል ሴትልመንት ፓተርን እንዴት ነው በስከተማና በገጠር ሰዎች የሚኖሩት የሚሉትን በደንብ እናያለን በዚህ ሁኔታ አጠቃላይ ማለት ነው እነኚህ ቤዚክ የሆኑ ኮንሴፕቶች ናቸው በዚህ ቻፕተር ላይ የምናያቸው ወደ መጀመሪያው እና ወደ ዛሬው ቪዲዮአችን ሲመጣ ወርልድ ፖፕሌሽን ግሮዝ ኤንድ ሳይዝ የሚለው 4.1 ማለት ነው ግሎባል ፖፑሌሽን ትሬንድ ስንል የዓለም ጦርነት እንግዲህ እንደምታውቁት ሁለተኛ ዓለም ጦርነት የቆመው በ1948 ነው 1948 ዓመተ ምህረት የሁለተኛ ዓለም ጦርነት ከተጠናቀቀ በኋላ አክሰለሬትድ ፖፑሌሽን ግሮዝ ሬት አለ ስለዚህ ለስ ኢን ዴቨሎፕድ ካንትሪ ምንድነው በዴቨሎፒንግ ካንትሪ የህዝብ ቁጥር እድገቱ በጣም እየጨመረ መጥቷል የዓለም ሁለተኛ ዓለም ጦርነት ሲያቆም ማለት ነው በተለያየ ምክንያት ስለዚህ ቢሊየንስ ኦፍ ፒፕል አድድ ቢቱን in 1960-75 በ15 አመት ውስጥ ያማት ከ1960-75 አንድ ቢሊየን የሚሆን ህዝብ ጨምሯል ማለት ነው በጣም ብዙ ማለት ነው ሌላ ደግሞ ከ75-87 እንግሊዝ ጋር አንድ ቢሊየን ለመጨመር 15 አመት ወሰደበት ይሄኛው ደግሞ በ12 አመት ውስጥ ሌላ ደግሞ አንድ ቢሊየን ህዝብ ጨምሯል ማለት ነው ያ ማለት በጣም እየጨመረ ሄደ ማለት ነው population entered in 20th century 1.6 billion led to 6.1 billion ማለት ነው ስለዚህ በያኛው ሴንቸሪ ሲመጣ
1.6 ቢሊዮን ሆነ ማለት ስለዚህ ወደ 6.1 ቢሊዮን ደረሰ አጠቃላይ ዓለም ህዝብ ማለት ነው። ስለዚህ population growth እና distribution ስንመለከት ከ1970 እስከ 2021 ዓመተ ምህረት ድረስ ምንድነው ምን የመጀመሪያ በአፍሪካ በኤሽያ በላቲን አሜሪካ በካረቢያን significant population growth ታይቶ በጣም የህዝብ ቁጥር እድገቱ በጣም እየጨመረ መጣ ማለት ነው። ኤሽያ ሼር ራይዝ ፍሮም 58% to 60% ያ የኤሽያ 58 ወደ 61% የአፍሪካ ደግሞ ከ10 ወደ 13% የካረቢያን እና የላቲን አሜሪካ ከ8 ወደ 9% አድጓል ማለት ነው። እንግዲህ ከዚህ በጣም ብዙ ስታዩ የማን ያደገው እዚህ ጋር የኤሽያ ነው አይደል? ከ58 ወደ 61 በስንት አድጓል? በ3 አድጓል። የአፍሪካም በ3 አድጓል። የካሪቢያን እና አሜሪካ ደግሞ ከ8 ወደ 9 በ1% ነው ያደገው። የኖርዝ አሜሪካ ሸር ዲክላይንድ ኢን 6% to 5% በ1950 የሰሜን አሜሪካ ህዝብ ቀንሷል ከ6% ወደ 5% ማለት በ1980 ሲሰራ የአውሮፓዎች ደግሞ ከ18% ወደ 12% ቀንሷል ማለት ነው። እነኛ አብዛኛውን ጊዜ በዓለም ጦርነት እየተዋጉ ስለሆነ እነሱ ምንድነው የአውሮፓዎች እና የአሜሪካ ህዝብ ቁጥር እየቀነሰ ነው፣ የሌሎቹ የኤስያ የአፍሪካ የላቲን አሜሪካ የካረቢያን ደግሞ እየጨመረ መጣ ነው የሚለው። ባይሜት ሲሆን ሲሆን በመካከለኛው 2020 ላይ the world had over 7 billion people ወደ 7 ቢሊዮን የሚጠጋ ህዝብ ዓለም ላይ ነው ይኖር ነበር ነው። ስለዚህ ዊዝ ኤሽያ ቢንግ ዘ ሞስት ፖፑለስ አት 59.4% ኤንድ አፍሪካ 70.5% ምንድነው ኤሽያ ደግሞ በጣም ፖፑለስ ሲሆነች ኮንቲኔንት ሆነች። ምክንያቱም በኤሽያ ውስጥ እነ ህንድ እነ ቻይና ምናምን ስላሉ በጣም ብዙ ህዝብ አላቸው። እነሱ እንደምታውቁት አንድ አምስተኛ የሚሆነው ህዝብ በቻይና ውስጥ የሚኖረው። ስለዚህ እነሱ በኤሽያ ውስጥ 59.4% የሚሆነውን ምን የዓለማችን ህዝብ ያጠቃልላሉ። አፍሪካ ደግሞ 17.5% የሚሆነው ህዝብ ማለት ነው። ስለዚህ እነኚህ እና አሜሪካ እና አውሮፓ ደግሞ ከዚያ ያነሰ በጣም ትንሽ ህዝብ ነው ማለት ነው። አሁን ብደምሩት አጠቃላይ 100% መስጠት አለበት አይደለ? ስለዚህ የኤሽያ 59.4% ሲደመር የአፍሪካ ውስጥ የኤሽያ ስንል የሁሉም ሀገሮች ነው። የአፍሪካ ደግሞ 17.5% ስታደርጉ 17.5 ይደመር 59.4 አይደለ? የኤሽያ እና የአፍሪካ ብቻ ወደ ስንት ይሆናል ማለት ነው? ወደ 76.9 ይሆናል ማለት ነው። ስለዚህ ሌላው ቀሪው ነው የአሜሪካ እና የአውሮፓ የሚሆነው ማለት ነው። እንዲሁም ደግሞ የእንትኖችም ስላሉ ማለት ነው። ስለዚህ የአሜሪካ እና የአውሮፓ ወደ 23% ይደርሳል በአጠቃላይ ሲደመር። ስለዚህ አብዛኛው ህዝብ የሚኖረው ኤሽያ እና አፍሪካ ውስጥ ሆነ ማለት ነው። ለዚህ ኦሽኒያ has the least population with only 43 million inhabitants. ኦሽኒያ ላይ 43 ሚሊዮን ህዝብ ብቻ ነው የሚኖረው። እንግዲህ አሁን ለኢትዮጵያ ብታስቡት በ2020 ወደ 120 ሚሊዮን ህዝብ የሚደርስ ሀገር አላት። ስለዚህ በጣም ከኦሽኒያ ራሱ በጣም ትበልጣለች ማለት ነው። እና አብዛኛውን ጊዜ በዚህ ነው። አሁን እዚህ አጠቃላይ መያዝ ያለባችሁ ምንድን ነው ሁለተኛው የዓለም ጦርነት ከ1944 እስከ 1948 ነው የተዋጉት እንደምታውቁት። ስለዚህ በ1948 ሁለተኛው የዓለም ጦርነት ሲቆም የህዝብ ቁጥሩ በጣም እያደገ መጣ። በተለይ የአፍሪካ እና የኤሽያ ሀገሮች በጣም እያደገ መጣ። እንደ ዓለም አቀፍ ስናየው ከ1960 እስከ 75 በ15 ዓመት ውስጥ 1 ቢሊዮን ህዝብ ጨመረ። ከ75 እስከ 87 ደግሞ በ12 ዓመት ውስጥ ሌላ 1 ቢሊዮን ጨመረ። አጠቃላይ አሁን ላይ ወደ 7 ቢሊዮን የሚደርስ ህዝብ አለ ነው። ግን እነኚህ የኖርዝ የሰሜን አሜሪካ እና የአውሮፓ ሀገሮች ደግሞ የህዝብ ቁጥራቸው እየቀነሰ ነበር። የዛን ጊዜ የሰሜን አሜሪካ ከ6% ወደ 5 የአውሮፓ ደግሞ ከ18% ወደ 12% እንዲሁም የአውሮፓዎች በጣም ቀንሷል ማለት ነው። እና እነኝህን ነገር በደንብ ብትይዙ ነው። ሌላው ግሎባል ፖፑሌሽን ግሮት ስንመለከት ላርጅ ኤንድ ኢንክሪዚንግ ፖፑሌሽን ሳይዝ ሊድ ቱ ሃይ ፖፑሌሽን ግሮት ፎር ዲኬድ። ፎር ዲኬድ ማለት ለትንሽ 10 ዓመታት ማለት ነው አይደለ? በጣም ብዙ የሆነ የህዝብ ቁጥር እድገት ታየ። እንደቅድም እንደነገርኳችሁ ከ1960 ወደ 75 ሲሄድ ብቻ ስንት 1 ቢሊዮን ማለት በ12 ዓመት ውስጥ ደግሞ ሌላ 1 ቢሊዮን። ስለዚህ ዊዝን ኤ ፊው ዲኬድ ምን አረገ? የዓለም ህዝብ ቁጥር በጣም በፍጥነት ማደግ ጀመረ። ዲክላይኒንግ ግሮዝ ሬት ኦብዘርቭድ ኢን ሪሰንት ታይም። ስለዚህ ግሮዝ ሬቱ አሁን ላይ ስናየው በጣም እንደዛ እንስተዋል አይደለም ነው። እዚህ ጋር ቴብል 4.1 ስትመለከቱ ሲኖር ወርልድ ፖፑሌሽን 1900 እስከ 2000 ያሳየናል። አሁን የዓለም ፖፑሌሽን አለ፣ አፍሪካ አለ፣ ኤስያ አለ፣ ኢሮፓያን አለ፣ ላቲን አሜሪካ እና ካረቢያን አለ፣ ኖርዝ አሜሪካ ኦሽኒያን አለ። እዚህ ጋር ዓመተ ምህረቱ አለ በ1990 ይሄኛው እዚህ ጋር የምትመለከቱት 1650 ነበር። በ1950 2520 ያ ማለት ከ50 ዓመት በኋላ እጥፍ ምናምን ነው ማለት ነው። ከዛ ደግሞ እዚህ ጋር 1999 ከ50 ዓመት በኋላ 5000 2004000 ነበር የዚህ እጥፍ መሆን ያለበት። ይሄ ደግሞ ከእጥፍ በላይ ሆነ። በ2000 ደግሞ 7000 ሆነ። እያጭ እየጨመረ ሄደ ማለት ነው። በ2001
7000 ሳይሆን 7 ቢሊዮን ማለት ነው። ይሄኛው 7 ቢሊዮን 875 ሚሊዮን ህዝብ አለ ነው ማለት ነው። አሁን በ2001 ላይ ሲጠና ስለዚህ ምንድን ያሳየ ከጊዜ ወደ ጊዜ እየሄደ እንትን ሲል እየጨመረ ነው። የአውሮፓን ተመልከቱ 408 ነበር መጀመሪያ 547 ሆነ እዚህ ጋ 700 ሆነ እዚህ ጋ 700 ነው እዚህ ጋ 700 አካባቢ ነው እየተጠጋጋ ነው። የአፍሪካን ተመልከቱ ፌር ኢዝ አፍሪካ አፍሪካ እዚህ ጋ 137 ሆነ 200 እጥፍ ሆነ አያችሁት ከዛ 700 ከዛ 1000 ከዛ ደግሞ 1000 አያችሁት በጣም ነው የአፍሪካ የሚያድገው። የአውሮፓዎች ግን እዛው አካባቢ ነው ማለት ነው። የኤሲያን ስትመለከቱ 900 ነበር 1000 ሆነ 3000 ሆነ 4000 ሆነ በጣም ጨምሯል ማለት ነው። የሰሜን አሜሪካ ብትመለከቱ 72 እዚህ ጋር 172 እዚህ ጋር በጣም ትንሽ ነው ማለት ነው። እና ይህን የሚያሳየው ሞር ፖፕሌሽን ግሮስ ሲንስ ኢን 1915 ዳን ፕሪቪየስ በ1950 ጀምሮ በጣም ብዙ ህዝብ ያደገበት ነው። ያ ማለት በ1948 የዓለም ጦርነት የቆመበት ነው። ከሁለት ዓመት በኋላ የዓለማችን ህዝብ ቁጥር በጣም በፍጥነት እየጨመረ መጥቷል ነው የሚለን እዚህ ጋር እንደምትመለከቱ። ሶ በ1950 ኢዘ ተርኒንግ ፖይንት ፎር ዘ ግሮስ ኦፍ ፖፕሌሽን ኢን ዘ ወርልድ ማለት ነው አይደል ዓለም አቀፍ ስንመለከተው። እዚህ ጋር ሌላው ምን እንደው ግሎባል ቼንጅ ኢን ፈርቲሊቲ ኤንድ ላይፍ ኤክስፔክታንሲ ላይ ፈርቲሊቲ ማለት መራባት ሌላ ሰው ሌላ ልጅ መውለድ ነው። ላይፍ ኤክስፔክታንሲ ማለት ደግሞ አንድ የተወለደ ሰው ምን ያህል ህይወት ይኖራል ማለት ላይፍ ኤክስፔክታንሲ እስከ ምን ያህል እድሜ ድረስ ይቆያል የሚለውን ነው የሚያሳየን። ፈርቲሊቲ ሬት ሃቭ ሲግኒፊካንትሊ ዲክሪስድ ፈርቲሊቲ ሬቱ የመራባት ጊዜው ከጊዜ ወደ ጊዜ እየቀነሰ መጣ። ኦቨር ዘ ፓስት 7 ዲኬድ ላለፉት 7 ዲኬድ ማለት 70 ዓመት ማለት ነው። አንድ ዲኬድ 10 ዓመት አይደል? ስለዚህ in the early 1970s women had average 4.5 children እያንዳንዱ ሴት ቢያንስ 4.5 ልጅ ይኖራል። እንግዲህ 4.5 አንድ ልጅ ከግማሽ ለማለት ሳይሆን ሲሰራ ነው። አሁን ይሄ የሊሚቴሽን ኦፍ አቨሬጅ ነው by the way statistics and probability maths ላይ ታስተምራችሁ አቨሬጅ ሚን ሞድ ሚዲያስ ሜጀር ኦፍ ሴንትራል ዲፔንደንሲ ሜጀር ኦፍ ሎኬሽን ምናምን አለ አይደለ። አሁን 4.5 ቺልድረን እያንዳንዱ ሴት 4.5 ህፃን ይወልዳል ማለት ምን ማለት ነው ብትሉ ግራ ሊገባችኋል። አራት ልጅ ከግማሽ ይወልዳል ማለት ምናምን አይደለም፣ አቬሬጅ ተሰርቶ ነው ሁሉም። ስለዚህ አንዳንዶቹ 5 ሊሆኑ ይችላሉ፣ አንዳንዶቹ 6፣ አንዳንዶቹ 3፣ አንዳንዶቹ 10፣ አንዳንዶቹ ደግሞ 1 ምናምን ሊሆን ይችላል። ግን ለሁሉም የተወለዱት ልጆች ለሴቶቹ ብዛት ሲካፈል ነው 4.5 የሚመጣው። እና ቢያንስ አንድ ሴት በቃ 5 ልጅ 4 ልጅ ኮመንሊ ትወልድ ነበር ማለት ነው በ1970ዎቹ ውስጥ። በ2015 ቶታል ፈርቲሊቲ ሬቱ ደግሞ አንድ ሴት ከአራት ልጅ የምትወልደው ሴት ወደ 2 ወረደች ማለት ነው። ስለዚህ ፈርቲሊቲ ሬቱ ምን እያደረገ ነው? ፌል እያደረገ መጣ፣ እየቀነሰ መጣ ነው የሚለን እዚህ ጋር። ከዛ በኋላ አቬሬጅ ግሎባል ላይፍ ስፓኑ ሰዎች በህይወት የመቆየት እንትናቸው እየጨመረ መጣ። ያ ማለት ኦን አቬሬጅ 64.6 ዓመት አንድ ሰው 64 ዓመት ከስድስት ወር ይቆያል ማለት ነው። በ1990ዎቹ ደግሞ ወደ 70 ዓመት ጨመረ ማለት ነው። ለምንድን ነው እንደዚህ? በ2000 እያለ እየጨመረ ይመጣል ላይፍ ኤክስፔክታንሲ ወይም ደግሞ ላይፍ ስፓናችን። እኛ በፊት መድኃኒትም ስለሌለ ብዙ ነገሮች ስለሌሉ በፊት ሰው ቶሎ ነበር የሚሞተው። አሁን ደግሞ ብዙ ነገሮች ቴክኖሎጂ እየመጣ ሲሄድ ምን አደረገ? ሰዎች ስራ በጉልበት የሚሰሩት እየቀነሰላቸው ሲመጣ ብዙ ጊዜ መቆየት ጀመሩ ነው የሚላል። ዲስፓይት ፈርቲሊቲ ዲክላይን ፈርቲሊቲ እየቀነሰ ቢሆንም ያ ማለት እዚህ ጋር ሰዎች ብዙ ልጅ መውለድ ቢያቆሙም ሞርታሊቲ ሬት ኖት ዲክሪዝ ሰዎች መሞታቸው ግን አልቀነሰም፣ እንደውም በጣም እየጨመረ ነው። ይሄ ደግሞ ፖፑሌሽን ግሮዝ ኮንቲኒዩቲ እንዲሆን አላደረገውም ማለት ነው። ምንድነው ሞርታሊቲ ሬቱ ቶሎ አልቀነሰም። ስለዚህ እዚህ ጋር እንደምትመለከቱት ሚሊየንስ ፒፕል አለ፣ እዚህ ጋር መቶ አለ። እንዴት እንደሚያድግ ነው የሚያሳያችሁ። እንደዚህ ግራፉ ሊነር ፓዝ ይዞ ወርልድ ፖፑሌሽን ግሮዝ እንደዚህ ሊነርሊ እየጨመረ ይሄዳል ማለት ነው። በ1950 ዝጋ ነበረ፣ በ1960 ዝጋ ወጣ፣ በ1970 ዝጋ ሆነ። አሁን ለምሳሌ በ2000 ዝጋ መታችሁ ወደዚህ ስትሄዱ የምታገኙት ወደ 8 ዝጋ 8 ወደ 8 ቢሊዮን ይደርስ ማለት ነው። እንደዚህ እያለ እየጨመረ ይሄዳል ማለት ነው። ኤኒሃው ከ1950 ዘ ተርኒንግ ፖይንት ፎር ፖፑሌሽን ግሮዝ ኦፍ ወርልድ ማለት ነው። በ1950 ጀምሮ የዓለም ህዝብ እየጨመረ መጥቷል ነው የሚለን። ይህ ራፒድ ፖፑሌሽን ግሮዝ ስንመለከት አድቫንስ ኢን ሞደርን ሜዲሲን ኤንድ ሊቪንግ ስታንዳርድ ለምንድን ነው የህዝብ ቁጥር እድገት እየጨመረ የመጣው ስንል ሜዲሲን መድኃኒቶችና የአኗኗር ህይወታችን እየተስተካከለ መጣ። የአኗኗር ህይወታችን ሞደርን ሜዲሲን ስናገኝ በቀላሉ በበሽታዎች አንሞትም፣ ከዛ ለረጅም ጊዜ መኖር ጀመር ለማለት ነው። ይህ ምን ቀነሰ? የህፃናቶችን ሞት፣ የልጆችን ሞት እንዲሁም ደግሞ የማተርናል ሞታሊቲ እናቶች በሚወልዱ ሰዓት የሚሞቱትን ቀነሰው ማለት ነው። ይሄ ከቀነሰ ደግሞ ፖፑሌሽኑ እየጨመረ ነው እንጂ የሚሄደው እየቀነሰ ሄደ።
so matter more mortality yekenese simata population yichemalo increase life expectancy yehizboch buzu gize yimoru inde qedem de negerwachu and so ba average 70 amet 60 amet yemoru metta malatno result increasing on population yehi demo yalame hizb kegize wede gize yichemero metta malatno selezi emiyasayen yihinne no population size and growth በአፍሪካ ውስጥ ስንመለከት መጀመሪያ መናገኘው ነገር ምንድነው አፍሪካ population size ስንመለከት አፍሪካ is the world most the second populous continent following asia እንግዲህ ዓለማችን ላይ በጣም ብዙ ህዝብ ያላት አህጉር ኤሲያ ነች በሁለተኛ ደረጃ ደግሞ ትገኘው ማለት አፍሪካ so we are the second most populous continent አይደል እኛ ብዙ ህዝብ ያለን continent ነው እዚህ ጋር እንደምትመለከቱ በፐርሰንት 59% የአፍሪካ ነው 17% የኤሲያ ነው 4% የአሜሪካ ነው 8% የካሪቢያን እና ላቲን አሜሪካ ነው አውሮፓ 9.4% 0.5% ኦሺኒያ ይሆናል ማለት ስለዚህ ከኤሲያ ቀጥሎ most second populous continent ሆነን ማለት ነው በመካከለኛው 2020 ላይ አፍሪካ total population of 1.3 billion የሚጠጋ ህዝብ አላት ማለት ነው ይሄ ማለት 17.5% የሚሆነውን የዓለማችንን ህዝብ ትዛለች ማለት ነው so africa population is nearly one third of asia ከኤሽያ አንድ ሶስተኛ ይሆናልና 38 times of oceania የኦሺኒያን ደግሞ 38 እጥፍ ይበልጣል ያ ማለት ምን ማለት ነው 17.5 እንዲህ አድርጎ 32 ማለት ነው 32 ሲባዛ በ0.5 እኩል ይሆናል 16 ምናምን ነገር ይመጣል ወይም ደግሞ ምንድነው የምታረጉት እዚህ ጋር አሁን አፍሪካ ስንት ፐርሰንት ነው ስንት እጥፍ ነው የምትበልጣት የሚለውን ለማወቅ 17.5 ሲካፈል በ0.5 ነው የምታረጉት አይደል 35 እጥፍ ነው ይሄኛው 32 እጥፍ ሳይሆን 35 እጥፍ ትበልጣታለች ምክንያቱም እዚህ ጋር 17.5 ነው እዚህ ጋር 0.5 ነው መጣፈክ ለኔ የሆነ ነገር ሳስተው ይሆናል ግን ያው ለተኛ ማለት 35 እጥፍ ቆሽን ያንበልጣለን ማለት ነው ከኤሲያ ደግሞ በአንድ ሶስተኛ እናንሳለን የኤሲያ 59 ነው አይደለ ስለዚህ 59 ነጥብ ስንት 4 ሲካፈል ለ17.5 ስታረጉት ኤሲያኛን ስንገነብበልጠን 3 እጥፍ ትበልጣለች ኤሲያ በ3 እናንሳለን ከኦሽኒያ ደግሞ በ35 እጥፍ እንበልጣለን እኛው ምንድነው እዚህ ጋር ያለባችሁ ነገር የዓለም ህዝብ እንዲጨምር ያደረጉት ነገሮች ምንድናቸው ሞደርን ሜዲሲን መምጣቱ የሰዎች አኗኗር ህይወት መስተካከሉ ጥሩ ምግብ መብላታቸው እንዲሁም ደግሞ ህፃናቶች ቶሎ አይሞቱም እናቶች ሲወልዱ አይሞቱም እንደዚህ አይነት ነገር መምጣቱ የዓለም ህዝብ እንዲጨምር አድርጎታል ላይፍ ኤክስፔክታንሲውም ብዙ ጊዜ እንዲኖር አድርጎታል ማለት ነው አፍሪካንም ስንመለከት ከዓለማችን ሁለተኛ ብዙ ህዝብ ያላት ሀገር እንድትሆን እንዲሁም ደግሞ ከኦሺኒያ በ35 እጥፍ እንድትበልጥ ከኤሲያ ደግሞ በ3 እጥፍ እንድታንስ ማለት ነው ኤሲያ ስለምትበልጥ ማለት ነው አድርጓታል ነው የሚለው ሌላው ሰብሳሃራ አፍሪካ population growth ስንመለከት ከሰሃራ አፍሪካ በታች ያሉ ሀገሮችን ስንመለከት experience highest natural population increasing globally at 3% በየአመቱ 3% ይጨምራል highest natural population growth አለ በዚህ አካባቢ ማለት ነው እና population projected to grow from 700 million to 1995 ማለት ነው በ2030 ስንት ሆነ ማለት ነው 1.6 billion እንግዲህ ልብላችሁ ተመልከቱ 2030 ማለት እዚህ ጋር ስንት ነው 2030 ማለት ስንት ነው እዚህ ጋር 30 አመት አለን እዚህ ጋር 5 በ35 አመት ውስጥ ከ700 ሚሊዮን ወደ 1.6 ቢሊዮን ተቀይሯል ይሄ ማለት ብዙ ህዝብ አላት ነው ሃይ ቶታል ፈርቲሊቲ ሬት አለ ቶታል ፈርቲሊቲ ሬት ሃይ ነው ብዙ ይወለዳል 6 ቺልድረን ፐር ሚሊዮን አንድ ሴት ጋር 6 ልጅ ትወልዳለች ማለት ነው በሰብሳሃራ አፍሪካ ማለት ነው አንድ ሴት 6 ልጅ ትወልዳለች እንደው አንድ ሴት 4.5 ያልኳችሁ ያ አንድ አለም አቀፍ ሲጠራ ነው ይሄ total fertility in africa ስንት ሆነ 6 ሆነ ማለት ነው population change percentage distribution in 1900 to 2100 compared to average ስለዚህ population change distribution ምን ቆን በጣም ተቀየረ እዚህ ጋር እንደምትመረከቱ ኤሲያ አፍሪካ አውሮፓ ላቲን አሜሪካ ሁሉ ከ1900 እስከ 2100 እስከ 2100 እስከ 1000 ሴንቲግሬድ እንዴት እንደተቀየረ ያሳየናል ይሄ ለይተውት ማለት anyway ሰብሳሃራ አፍሪካ ላይ ሃይ የሆነ ቶታል ፈርቲሊቲ ሬት እንዳለ ወደ አንድ ሴት 6 ልጆችን ትወልዳለች በአማካይ ማለት ነውና በጣም ብዙ እንደሆነ ያሳየናል ነው ሌላው population growth in africa ስንመለከት አፍሪካ is one of the second fastest growing population አፍሪካ እንደቅድም እንደነገርኳችሁ በጣም fastest growing population ያላት continent ነች rapid change in population size due to fertility and mortality interaction ስለዚህ በሞርታሊቲ እና በፈርቲሊቲ ብዙ ልጆች መወለዳቸው እንዲሁም ደግሞ ማተርናል ሞርታሊቲ ቺልድረን ሞርታሊቲ በመቀነሱ እንደዚህ አይነት ችግሮች በመምጣታቸው የአፍሪካ ፖፑሌሽን ከጊዜ ወደ ጊዜ እየጨመረ መጥቷል ነው ዲስፓይት ግሎባል ዲክላይን ኢን በርዝ ኤንድ ዴዝ ሬት አፍሪካ ኮንቲኒው ቱ ኤክስፒሪየንስ ሃይ ፖፑሌሽን ግሮስ ምንድነው
እንደ ግሎባል እንደ ዓለም አቀፍ ስናየው የሞትና የዴዝ ሬት እና የበርዝ ሬቱ እየጨመረ እየቀነሰ ቢመጣም የአፍሪካ ፖፑሌሽን ግን ስቲል ኢንክሪዚንግ ነው ማለት ነው። ሂስቶሪካል ሶርስ ኢንዲኬት ስሎ ፖፑሌሽን ኢንዲኬት አንቲ ደረሰን ታይ እስካሁን ድረስ ስሎ ፖፑሌሽን ነበር፣ ግን ራፒድ ፖፑሌሽን ኢንክሪዝ ከ1950 ጀምሮ ነው ግን በጣም የህዝብ ቁጥሩ መጨመር ጀመረ። እንደዚህ ከሌሎች ፓርቶች ወልድ አስተውላችሁትና በዚህ ፊገር ላይ የምትመለከቱት ዝግጅት ማለት ነው population size trend between 182 እስከ 2100 ነው። እንደ ብላችሁ ተመልከቱ። ከዚህ ጋር ስትመለከቱት አሁን እዚህ ሲመጣ እስከዚህ አካባቢ ድረስ ሲመጣ እስከ 1950 ኢንቪስቲንግ አድረስ ማለት ነው። ምንድነው ኦልሬዲ ስትሬ ብዙም እየጨመረ አልመጣም ማለት ነው። ይወላችሁ ልብ ብላችሁ ተመልከቱ። ከዚህ ጀምሮ ኢንቪስቲንግ አድረስ ብዙም ህዝብ እየጨመረ አይደለም፣ ግን ከዚህ ከ1950 ላይ ጀምሮ ግን ተነሳና በጣም ጨመረ ማለት ነው። ስፔሻሊ እንደዚህ ጨመረ። ይሄ ማለት 1950 በጣም ተርኒንግ ፖይንት ነች ማለት ነው። ፖፑሌሽን ግሮዝ ሬት እንዲመጣ 1950 ደግሞ ሆነው በ1948 ያለም ጦርነት ካቆመ በኋላ ነው። ስለዚህ አፍሪካ ፖፑሌሽን ግሮዝ ሂስትሪ ስንመለከት ስሎ ፖፑሌሽን ግሮዝ አንቲ 1950 እዚች 1950 ድረስ ምንድን ነው ስሎ ፖፑሌሽን ነበር ያለን። ከዛ ኦቨር 700 ኢርስ ቱ ኢንሊ ደብል ፖፑሌሽን ቢቾን አንሽቷል። ደብል ለማድረግ ለምሳሌ 50 ፒፕል የነበረውን ወደ 100 ለመቀየር በጣም ብዙ አመት ይወስድበታል። 700 አመት ይወስድበት ነበር በፊት ማለት ነው። ከዛ አናዘር 200 ኢርፎን ፖፑሌሽን ደብሊንግ እና 17700 ለመጨመር ግን ከ1950 ወዲያ ህዝቡ እጥፍ ለመሆን ለምሳሌ 1 ሚሊዮን ከሆነ 2 ሚሊዮን ለመሆን 25 አመት ወሰደበት ማለት ነው። ስለዚህ ፖፑሌሽን ደብሊንግ ታይም ነው ያንን ነው። ፖፑሌሽን ደብሊንግ ታይም ማለት the time it takes for a population to double its size population ሳይዙን ደብል የሚያደርግበት ጊዜ ማለት ነው። ለምሳሌ ዛሬ 100 ሺህ ህዝብ ዛሬ 120 ሺህ ህዝብ ካለ ኢትዮጵያ ውስጥ 240 ሺህ የሚሆንበት ጊዜ ያማች የኢትዮጵያ ህዝብ 240 ሺህ ለመሆን ምን ያህል ጊዜ ወስድበታል? that is known as population doubling time ማለት ነው። population doubling time እጥፍ የሚሆንበት ማለት ነው። computed using rule of 70 rule of 70 ተጠቅመን ነው ካልኩሌት የምናደርገው 18 will be dividing by the population growth rate of the population in specific time ማለት ነው። ያማች ፖፑሌሽኑን ግሮዝ ሬቱን ለ70 ማካፈል ማለት ነው። ለምሳሌ ደብሊንግ ታይም ማለት ዲቲ ማለት ነው። 70 ሲካፈል ለግሮዝ ሬቱ ነው። አሁን ግሮዝ ሬታችን ይተወቃል። ለምሳሌ most of the africa country population doubling time ግሮዝ ሬታችን 3% ነው ብለን ነበር። ስለዚህ 70 ሲካፈል ለ3 ስታደርጉ ስንት ይመጣል? 23። ስለዚህ አብዛኞቹ የአፍሪካ ሀገሮች ያላቸው ፖፑሌሽን እጥፍ ለማድረግ 23 አመት ነው የሚወስድባቸው። ለምሳሌ ዛሬ ግብጽ 100 ሚሊዮን ህዝብ ቢኖራት 200 ሚሊዮን የምኮነው ከ23 አመት በኋላ ነው ማለት ነው። where dt is doubling time are is the growth rate of the population ማለት ነው። ለምሳሌ እንመልከት። if the population of size ethiopia is 110 million በ2020 ላይ population growth rateው 2.5 rate ቢሆን double የሚያደርግበት ምን ያክል ነው ለሚለው እንግዲህ 2.5 ነው ሬቱ። ስለዚህ ካልኩሌት እናደርግ ሲኖ አር 2.5 ነች ማለት ነው። ሲኖ 70 ነች። so doubling time እዚህ ኳሊቲው 70 ሲካፈል ለእንትን ነው አይደል? 70 ሲካፈል ለአር ነው። 70 ሲካፈል አር ደግሞ ስንት ነች? እዚህ ጋር 2.5 ነች። ስለዚህ 70 ሲካፈል ለ2.5 እናደርጋለን። ስለዚህ ምክንያቱም አር 2.5 ስለሆነ ስለዚህ 28 ይሆናል። ስለዚህ ፖፑሌሽኑ 110 ሚሊዮን የሆነው ወደ 220 ሚሊዮን ለመቀየር 28 አመት ነው የሚወስድበት። it take 28 years to double the population to 220 million ያያችሁ፣ ከ110 ሚሊዮን ወደ 220 ሚሊዮን ለመቀየር 28 አመት ነው የሚወስድበት by using the rule of 70 for calculating population doubling time። ስለዚህ አንድ population ለምሳሌ ንገራችሁ የአዲስ አበባ population 3 ሚሊዮን ነው፣ growth rateው ደግሞ 4 ነው። doubling time ፈልጉ ብትባሉ ምንድነው ታረጉት? 70 ሲካፈል ለgrowth rate ለ4 ታረጉና 17.5 ያመት 17 አመት ከ5 ወር ላይ 4 ሚሊዮን የነበረው ህዝብ 8 ሚሊዮን ይሆናል። ለጥፍ ይሆናል ብላችሁ ነው መልስ ይችላልላችሁ። ባይ ዘ ወይ ደብሊንግ ታይም በደንብ ከፈታችሁ ይመጣል። ኢት ኢዝ ሶ ኢዚ ቀላልና መረዳት ያለባችሁ ነገር ነው። ሌሎ አፍሪካ ፖፑሌሽን ግሮዝ ኤንድ ያውዝ በልጅን ስንመለከት ራፒድ ፖፑሌሽን ግሮዝ ኦቨር ኤ ሴንቸሪ አለን። ለሴንቸሪ ስንል ሴንቸሪ 100 አመት ማለት እንደምታውቁት እና በአፍሪካ ውስጥ ምን አለን? ራፒድ ፖፑሌሽን ግሮዝ አለን። የህዝብ ቁጥር እድገት ከጊዜ ወደ ጊዜ በጣም በፍጥነት እየጨመረ ነው የመጣው። ላርጅ ያውዝ በልጅን በልጃለን ያውዞች ወጣቶች በጣም ብዙ ናቸው ማለት ነው። በአፍሪካ ውስጥ እንደምትመለከቱት ብዙ ወጣት ነው የሚሰራ በጣም ብዙ የሰው ኃይል አለ። ግን ያው መሰረሰ ነው ማለት ነው።
ያ ማለት በወጣቶች የተወጠረች በርጅድ ማለት መወጠር ማለት ነው። በርጅ አረገ ያው ላርጅ ወዝ በርጅ ማለት ብዙ ወጣት ያላት አገር ማለት ነው። ሎው ላይፍ ኤክስፔክታንሲ ኢን ሳም አፍሪካ ካንትሪ ግን ወጣቶች ቶሎ ነው የሚሞቱት፣ በጦርነት ወይ ይሞታሉ ምናምን ነገር አይደለ። ላይፍ ኤክስፔክታንሲ በአፍሪካ ትንሽ ነው። በ2018 1.3 ቢሊየን ህዝብ አለ ማለት ነው። የአፍሪካ 2.5% ነው አኑዋል ግሮዝ ሬቱ። ስለዚህ አኑዋል ግሮዝ ሬቱ 2.5 ሲሆነ ደብሊንግ ታይሙ ስንት ነው የሚሆነው? 70 ሲካፈል ለ2.5 ነው የምታደርጉት ማለት ማለት 70 ሲካፈል ለ2.5 ስታደርጉ የፖፕሌሽን ደብሊንግ ታይም የአፍሪካን ያ ማለት 1.3 ቢሊዮን የነበረው ወደ 2.6 ቢሊዮን የሚቀየርበት ነው መታቃላችሁ ማለት ነው። ስለዚህ 70 ሲካፈል ለ2.5 እኩል ይሆናል ስታደርጉት 28 ዓመት። ከ28 ዓመት በኋላ የአፍሪካ ህዝብ ወደ 2.6 ቢሊዮን ይቀየራል ማለት ነው። ምክንያቱም ግሮዝ ሬት 2.5% ስለሆነ ማለት ነው። አፍሪካ ሃይ ፖፕሌሽን ግሮዝ ሬት አላት ማለት ነው። አፍሪካ ፖፑሌሽን ግሮዝ ሬት ትዋይስ አስ ፋስት አስ ግሎብ አቨሬጅ። እንደ ዓለም አቀፍ ስናየው የአፍሪካ ቶሎ ነው እጥፍ የሚሆነው ነው። The continent has world shortest doubling time. ዶብሊንግ ታይማ በጣም አጭር ነው። ያ ማለት እዚህ ጋር 1.3 ቢሊዮን የነበረው ህዝብ ወደ 2.6 ቢሊዮን ለመቀየር 28 ዓመት ብቻ ነው የሚወስድበት ካልኩሌት ስናደርግ ማለት። ስለዚህ ምንድነው በአጭር ጊዜ ውስጥ ዶብል የሆነ ፖፑሌሽን ነው። Rapid growth is due to high fertility. ለምንድነው ሰዎች ቶሎ የሚያድጉት ፖፑሌሽን የሚያድገው ስንል high fertility ቶሎ ስለሚራቡ ቶሎ ብዙ ልጅ ስለሚወልዱ ነው። Despite declining birth rate ልጆች የመወለዳቸው አቅም ቢቀንስም አፍሪካ ሞርታሊቲ ሃይስት ነው በዓለም አቀፍ ደረጃ ስንመለከት ማለት ነው። This result high population growth and short dwelling time እንዲኖር አድርጎታል ነው። አፍሪካ ፖፑሌሽን ግሮዝ ቻሌንጅ ኤንድ ኦፖርቹኒቲ የአፍሪካ ፖፑሌሽን ከጊዜ ወደ ጊዜ በጣም በፍጥነት እያደገ ነው። ይሄ ማደጉ ምን አይነት ጉዳትና ጥቅም አለው ስንል ፕሮዲዩሲንግ ሰፊሽንት ፉድ ፎር ላርጅ ፖፑሌሽን ስለዚህ ለብዙ ህዝቦች ምግብ ፕሮዲዩስ ማድረግ አስቸጋሪ ይሆናል። ፕሮቫይድ ሄልዝ ኬር ጤና ጥበቃ ለማድረግ በጣም አስቸጋሪ ይሆናል። አድሬሲንግ ኢንቫይሮንመንታል ዲግሬዴሽን የኢንቫይሮንመንታል ዲግሬዴሽን ወይም ደግሞ ኢንቫይሮንመንታል ብክለትን አድሬስ ማድረግ በጣም አስቸጋሪ ይሆናል። አድሬስ ኢንክሪዝ ፍሬሽ ወተር ሴኩሪቲ ንጹህ ውሃ የማቅረብ በጣም ይቸገራል። አድሬሲንግ ኢሚግሬሽን ኦፍ ሚሊየን ስደተኞችን በጦርነት በአማካኝነት በተፈጥሮ ብላ በተለያየ ኬዛም ስደተኞችን አድሬስ ማድረግ በጣም ከባድ ይሆናል። ፕሮቫይድ አዱኬት ኤዱኬሽን ፎር ሚሊየንስ ኦፍ ያንግ ፒፕል በቂ ትምህርት ለብዙ ወጣቶች መስጠት በጣም አስቸጋሪ ያደርገዋል ማለት ነው። እና እነኚህ ጉዳቶች አሉት። ይህኛው አፍሪካ ፖፑሌሽን በጣም ግሮዝ ሬቱ ቶቶሎ የሚያድግ ነው በተለያዩ ምክንያቶች ማለት ነው። ሀይ ራፒድ ኤንድ ፈርቲሊቲ ሬት ስላለ ነው። ስለዚህ በዚህ መንገድ እንድታወቅ ነው። ሌላው ፋክተር ሪስፖንስብል ፎር አፍሪካ ራፒድ ፖፑሌሽን ምን ምን ፋክተሮች አሉት? ለምንድን ነው የአፍሪካ ፖፑሌሽን ቶቶሎ የሚያድገው ስንል አፍሪካ ራፒድ ፖፑሌሽን ግሮዝ interrelated demographic and socio economic factors contribute to africa population growth from 1952 to 2021 ከ1950 እስከ 2020 ድረስ በጣም ተቶሎ እንዲያድግ ያደረገው አንደኛ ዲሞግራፊ ነው ያለበት አካባቢና ሶሺዮ ኢኮኖሚክ ፋክተሮችም አሉ። በማህበረሰብና በኢኮኖሚ ላይ የተለያዩ ነገሮች ስለተከሰቱ ሃይ ክራውድ በርዝ ሬት አለን ያ ማለት በጣም ብዙ ሰው ይወለዳል። ሃይ ፈርታሊቲ ሬት አለ ተቶሎ ያድጋሉ። ኤሊ ቻይልድ በርዝ አለ ህፃናቶች ራስ በራስ ነው የሚወለዱት። ሎው ኮንሴፕቲቭ ዩዝ አለ የወሊድ መከላከያ ብዙም አይጠቀሙም። ዲክላይድ ኢንፋንት አለ ማተርናል ሴፍቲ አለ ኦቨርሃል ሄልዝ ሬት እነኚህ ሁሉ ስናያቸው በጣም የአፍሪካ ልጅ እንዲጨምር አድርጎታል ነው። ኢንክሪዝ ላይፍ ኤክስፔክታንሲ ኤንድ ዲክላይን ኤች አይ ቪ ሪሌትድ ዲዚዝ የላይፍ ኤክስፔክታንሲ መጨመሩና እንደ ኤች አይ ቪ ኤድስ አይነት በሽታዎች እየቀነሱ መምጣታቸው የአፍሪካ ልጅ እንዲያድግ አድርጎታል ነው። ዚስ ፋክተር ፕሮቫይድ ኮምፕሬሄንሲቭ ኤክስፕላኔሽን ፎር አፍሪካ ራፒድ ማስ ፖፑሌሽን ግሮዝ ፖስት ወርልድ ዋር ቱ ስለዚህ ከፖስት ወርልድ ዋር ቱ ያ ማለት ከሁለተኛ የዓለም ጦርነት ወዲህ እነኚህ ፋክተሮች የአፍሪካ ህዝብ ቶቶሎ እንዲያድግ ያደረጉት ነገሮች ናቸው ነው የሚለው። ፖፑሌሽን ቼንጅ ኢን አፍሪካ ስንመለከት ፖፑሌሽን ቼንጅ ኢንፍሉዌንስድ ባይ ፈርቲሊቲ ሬት ወይም በርዝ ሬት ሞርታሊቲ ዴዝ ሬት ኤንድ ኢሚግሬሽን በሶስት ነገር ነው ፖፑሌሽን ቼንጅ የሚኖረው። የህዝብ ቁጥር ለውጥ የሚኖረው አንደኛ ሰዎች በርዝ ይወለዳሉ ይሞታሉ ወይም ደግሞ ኢሚግሬሽን አለ። ማይግሬሽን ስንል ኢሚግሬሽን ኤንድ ኢሚግሬሽን ይባላል። ኢሚግሬሽን ኤንድ ኢሚግሬሽን ይሄኛው ኢሚግሬሽን ማለት ወደ ሀገር ውስጥ መግባት ነው። ኢሚግሬሽን ወደ ውጭ ሀገር መሄድ ነው። ስለዚህ በእነኚህ ስትራክቸሩ ይቀየራል። በርዝ ፈርቲሊቲ ያው መወለድ ነው፣ ይሄ መሞት ነው፣ ይሄ ደግሞ ወደ ሌላ ቦታ አቅጣጫ መቀየር ነው። እነኚህ ፖፑሌሽን ቼንጅ ያመጣሉ። ቼንጅ ካን ኦከር ስሮ በርዝ ዴዝ ኤንድ ማይግሬሽን ስለዚህ በመሞት በመወለድ እና ከአንድ ቦታ ወደ ሌላ ቦታ በመሄድ ሬሲደንት ሪሎኬሽን የምንኖርበትን ቦታ በመቀየር የፖፑሌሽን ቼንጅ እንዲመጣ ያደረጋል። ለምሳሌ አዲስ አበባ ውስጥ 4 ሚሊዮን ህዝብ ካለ እንደ ፈጣሪ ብሎ
በየእንዶ ባንድ እንዶ ባንድ ውስጥ 500 ሺህ ህፃን ቢወለድ ፖፑሌሽኑ ቼንጅ ያደርጋል ጨመረ ማለት ነው። አዲስ አበባ ነው ችግር ተፈቱ ወደ ተለያየ ቦታ ቢሄድ ደግሞ ይሄ ምን አደረገ ማይግሬት አደረገ በዚህ ሁኔታ ፖፑሌሽኑ ቼንጅ ያደርጋል። ፖፑሌሽን አናላይሲስ ሪኳየር ሜትድ ቱ ካልኩሌት አኩሬት ሬት ኦፍ በርስ ዴዝ ኤንድ ማይግሬሽን። ስለዚህ ፖፑሌሽኑን አናላይሲስ ማድረግ ይጠበቅብናል። ፖፑሌሽኑ ኢትዮጵያ ህዝብ አሁን ስንት ነው ሲባል 120 130 ምናምን ነው ይባላል፣ ግን ትክክለኛ ፖፑሌሽን አጥተው ስለዚህ እነኝህ ነገሮች በደንብ መስራት አለብን። አናላይሲስ ይጠቅመናል ለተለያዩ ዲሲዥኖችን ለመወሰን። ዲሞግራፊክ ቫሪያብል ኢንክሉዲንግ በርዝ ሬት ዴዝ ሬት። እነኝህ ዲሞግራፊክ ቫሪያብል የምንላቸው መወለድ እና መሞት፣ የፎርም ኦፍ ኮምፖዚት ቫሪያብል፣ እነኝህ ነገሮች ሁሉ ናቹራል ኢንክሪዝ ወይም ኤክስታንስ ኦፍ በርዝ ኦቨር ዴዝ እንዲኖር ያደርጋሉ ነው። ዲሞግራፊክ ቫሪያብል ማለት ባይ ዘ ወይ ህዝብ ነክ ጥናቶች ማለት ነው። ለምሳሌ አጠቃላይ ስንት ሰው ተወለደ ብሎ መቁጠር፣ ስንት ሰው ሞተ ምናምን የሚባሉት እነኚህ ዲሞግራፊክ ወሳኝ ኩነት ምናምን ሲባል ሰምታችሁ ታውቃላችሁ እነሱ ማለት ነው። ኦኬ ፖፑሌሽን ቼንጅ አር አፌክትድ ባይ ዲፈረንስ ቢትዊን ዴዝ ኤንድ በርዝ። ስለዚህ ፖፑሌሽን ቼንጅ በመሞት እና በመወለድ መካከል ያሉትን ሁሉንም አፌክት ያደርጋል። ኢሚግሬሽን እና ማይግሬሽንም አፌክት ያደርጉታል። በዲሞግራፊክ ባላንሲንግ ኢኩዌሽን ካልኩሌት ፖፑሌሽን ቼንጅ ቤዝድ ኦን በርዝ ዴዝ ኤንድ ኢሚግሬሽን። ባይ ዘ ወይ በእነኚህ በዲሞግራፊክ ካልኩሌሽን ካልኩሌት እናደርገዋለን። እዚህ ጋር እናያውሰን ፖፑሌሽን ቼንጅ ኮምፖነንት ስንመለከት ፖፑሌሽን ቼንጅ ኢንፍሉዌንስድ ባይ ፈርቲሊቲ በመወለድ ሞርታሊቲ በመሞት እና በኢሚግሬሽን ብያቸዋለሁ። እነኚህ በሶስቱ ነገሮች አሉ እዚህ ጋር አሁን አይ ቲንክ ይሄኛው እዚህ ጋር ያስረዳችሁ ነገር የተደገመ ነገር ነው። አናላይሲስ መስራት ማለት ነው። ዲሞግራፊክ ቫሪያብል የምንላቸዋሉ ፖፑሌሽን ቼንጅ አናላይሲስ እነኚህ ካልኩሌት የምናደርገው አኩሬት ዴዝ ሬት በርዝ ሬቱ ለምሳሌ ነኝ ወሳኝ ኩነት ላይ ስትሄዱ ሰው ሲሞት ሲወለድ ምናምን ይመዘገባል። እነኚህ ምንድን ናቸው አኩሬት የሆነ ዲሞግራፊክ ቫሪያብሎች እንድናቅ ይጠቅመናል ማለት ነው። እና እንዴት ካልኩሌት እንደምናደርግ ልንገራቸው። ፖፑሌሽን ግሮዝ አለን እዚህ ጋር ምን ያለ በርዝ ሬት ፕላስ ምልክት ነች፣ የህዝብ ቁጥር ይጨምራል። ዴዝ ደግሞ የህዝብ ቁጥር ይቀንሳል። ኔት ማይግሬሽን ደግሞ ስንል ወይ ሊጨምር ወይ ሊጨምር ሊቀንስ ይችላል፣ ፕላስ ኦር ማይነስ ነው። ለምሳሌ ኢትዮጵያ ውስጥ ወደ ውጭ ሀገር የሚሄዱትና ከውጭ ሀገር ወደ ውስጥ ሀገር የሚወጡት ካሉ ወደ ውጭ ሀገር የሚሄዱ በጣም ብዙ ተሆነ የኢትዮጵያ ህዝብ እየቀነሰ ነው ማለት ነው። ወደ ውስጥ ሀገር በጣም ብዙ ተመጣ የኢትዮጵያ ህዝብ እየቀነሰ ነው የሚመጣው ነው። ስለዚህ እነኚህ በርዝሬት እና ዴዝሬቶቹ አፌክት ያደረጉታል ማለት ነው እንትኑ። ስለዚህ አሁን እዚህ ጋር ከዚህ ላይ ተነስተን ባላንሲንግ ኢኩዌሽንን እንዴት አድርገን ካልኩሌት እናደርጋለን የሚለውን ነው የምናየው ማለት ነው። አሁን ዘ ጀነራል ፎርም ኦፍ ኢኩዌሽን ኢዝ ዘ ማስ ባላንስ ኢኩዌሽን ይባላል። ዊዝ ኤንድ ፖፑሌሽን ኢዝ ኢኳልስ ቱ ስታርቲንግ ፖፑሌሽን ፕላስ ኦር ማይነስ ናቹራል ኢንክሪዝ ፕላስ ኦር ማይነስ ኔት ማይግሬሽን ነው። እንግዲህ ናቹራል ኢንክሪዝ ማለት ደግሞ በርዝ ዴዝ ማይነስ ኔት ነው። ኔት ማይግሬሽን ደግሞ ኢማይግራንት ባይስ ኢንክራንት ነው። ባይ ዘ ወይ ላስ ይሄ አሁን እዚህ ጋር ልብላችሁ ተማራችሁ ባላንሲንግ ኢኩዌሽን የምንለው ይሄ ነው። አሁን እኛ አላማችን ምንድን ነው? አሁን ዛሬ ቀን 2016 ነው ዛሬ አይደል ለምሳሌ ማለት ነው። ከዛ ሄደን 2020 ላይ ከአራት አመት በኋላ ያለውን የኢትዮጵያ ህዝብ ጨመረ ወይስ ቀነሰ የሚለውን ነው የምናውቀው። ስለዚህ ፒቲ የምንለው ፖፑሌሽን አት 2020 ማለት ነው። 2020 ላይ ያለን ነው። ፒ ኖት የምንላት ደግሞ ዛሬ ያለን ፖፑሌሽን ነው ለምሳሌ። ስለዚህ ይሄኛውን ለማወቅ ቢ ማለት በርዝ ነው። በዚህ በ2016 እስከ 2020 የተወለዱትን ሁሉንም እንደምራለን። ከዛ ደግሞ ዲ ዴዝ ነው፣ የሞቱትን ደግሞ እንቀንሳለን። ይህ አሁን በተፈጥሮ ነው። ስለዚህ ይህ ምን ይባላል? ናቹራል ኢንክሪዝ ይባላል። ናቹራል ኢንክሪዝ ይባላል። ከዛ በኋላ አይ ደግሞ ምንድነች ችኛዋ? ከ2016 እስከ 2020 ከውጭ ሀገር ወደ ኢትዮጵያ የገቡ ህዝቦች ናቸው። ይህን ያረጉ ኦ ደግሞ ምንድነች እዚህ ጋር አውት ያደረጉ ከኢትዮጵያ ወደ ውጭ ሀገር የሄዱ ናቸው። ስለዚህ እነኚህ ሁለቱ ደግሞ እዚህ ጋር ያሉት ምን ይባላሉ? ኔት ማይግሬሽን ኢን ማይነስ አውት ስታረጉት ያማት ኤን አይ ማለት ናቹራል ኢንክሪዝ ሲደመር ኔት ማይግሬሽን እዚህ ኳልስ ቱ ፖፑሌሽን አት ቲ ታይም ማይነስ ፖፑሌሽን አት ስታርቲንግ ታይም ማለት ነው። ፒቲ ማለት ፖፑሌሽን አት ኤንድ ኦፍ ዘ ፔሪድ የምንለው እኛ ለምሳሌ 2000 ላይ ያለው ነው። ፒ ኖት ድምን ደግሞ ፖፑሌሽን አት ዘ ቢጊኒንግ ኦፍ ዘ ፔሪድ ዛሬ ላይ ያለው ነው። ከዛ በኋላ ቢ በርዝ ነው፣ ዲ ዴዝ ነው፣ አይ ደግሞ ኢሚግሬሽን ነው፣ ኦ አውት ማይግሬሽን ወደ ሀገር ውስጥ የሚገቡ ናቸው፣ አይ ኦ ከሀገር ውስጥ የሚወጡ ናቸው። ሶ ኔት ማይግሬሽን ሬት የምንለው ኤን አይ ማለት ነው። ይቅርታ ናቹራል ኢንክሪዝ የምንለው በርዝ ማይነስ ዴዝ ነው አይደለ? የሞት የተወለዱ ሲቀንስ ለሞቱት ነው። ኔት ማይግሬሽን ደግሞ የምንላቸው ኔት ማይግሬሽን ኤን ማይነስ አውት ነው። ለምሳሌ ይህንን ኤግዛምፕል ልድገምላችሁ። ከ2016 እስከ 2020 ድረስ ኢትዮጵያ ውስጥ እንደ ሳምፕል ነው የተወለደ 1 ሚሊዮን ሰው አለ። የሞተ ደግሞ 500 ሺህ ቢኖር
ያ ማለት 0.5 እናርገው 500 ሺህ ማለት 0.5 ሚሊዮን ማለት ነው። ወይም የተወለደ 2 ሚሊዮን እናርገውና የተወለደ ደግሞ 1 ሚሊዮን እናርገው። ከዛ ደግሞ ከውጭ ሀገር ወደኛ ሀገር የገባ 3 ሚሊዮን ህዝብ ቢኖር ከኛ ሀገር ደግሞ ወደ ውጭ ሀገር አውቲ ሄደ ስንት ቢኖር 4 ሚሊዮን ህዝብ ቢኖርን ማለት ነው። ከዛ population at 2020 ላይ ስንት ነው ትባሉ? እና አሁን 2016 ላይ ያለው population 120 ሚሊዮን ህዝብ ነው አይደለ? 120 ሚሊዮን ህዝብ ቢሆን ከዛ በኋላ at pt ማለት pt ሲቀነስ አሁን ላይ ዛሬ pt ማለት population at 2020 አይደለ? እዚህ ጋር የነገርኳችሁ population at 2020 ላይ ሲቀነስ population at እዚህ ጋር ስንት ነው? 120 ሚሊዮን አይደለ? አሁን ዛሬ ያለን ማለት ነው እኩል ይሆናል ያ birth minus death በርዛችን ስንት ነው? 2 ዴዛችን ስንት ነው? 1 ሚሊዮን 2 ሚሊዮን ሲቀነስ 1 ሚሊዮን ታዛ ፒደመር ኢን ማይግሬሽን ወደ ሀገር ውስጥ የገቡ ስንት ናቸው? 3 አውት ማይግሬሽን ደግሞ እዚህ ጋር የገቡ ስንት ናቸው? አውት ማለት ማይነስ ነው የምናደርገው። አሁን እዚህ ጋር ዴዙን ቀነስ ነው አውቱን ቀነስ ነው። ለምንድን ነው የቀነስነው? ሰው ሲሞትና ወደ ውጭ ሀገር ሲወጣ የኛ ሀገር ስለሚቀንስ ህዝቡ ማይነስ ነው የምናደርገው። ሰው ሲወለድና ከውጭ ሀገር ወደኛ ሀገር ስለሚመጣ ስለሚሞት ፕላስ እናደርጋለን። ከዛ ይሄን ሰብት 2 ሲቀነሳ ይሄኛው 2 ሲቀነሳ 1 ስታደርጉ 1 ይመጣላችኋል። ይሄኛው በተፈጥሮ ነው የምናገኘው ምን ይባላል? ናቹራል ኢንክሪዝ ይባላል። ናቹራል ኢንክሪዝ ይባላል። ኔት ማይግሬሽን ደግሞ እዚህ ጋር 3 ሚሊዮን ወደኛ ሀገር ገባ 4 ሚሊዮን ከኛ ሀገር ወጣ። ስለዚህ ስንት ነው ይሄ? ይሄኛው ወደኛ ሀገር የገባው ፕላስ ነው የወጣው ማይነስ ነው። እዚህ ጋር ስንት አለን? ኔጌቲቭ 1። ይቺኛው ኔጌቲቭ 1 ደግሞ ወደ ውጭ ወጣው ሲቀነስ ወደኛ ሀገር የገባው ሲቀነስ የወጣው ስታደርጓት net migration in minus out ማለት ነው። አጠቃላይ እነኚህን እዚህ ጋር ልትን ስደምሯቸው 1 ሲቀነስ 1 ይሆናል 0። ስለዚህ የኢትዮጵያ ህዝብ 0 ነው ማለት ከ2016 እስከ 2020 ምንም አልተቀየረም። በ2016 ያለው ህዝብ 120 ሚሊዮን ነው፣ በ2020 ያለው 120 ሚሊዮን ነው እንደማለት ነው። ስለዚህ ካልኩሌት ስታደርጉ በርዝ ሲቀነስ ዴስት ይደመር ኢን ማይግሬሽን ሲቀነስ አውት ማይግሬሽን አድርጋችሁ ባላንሲንግ ኢኩዌሽን ተጠቅማችሁ ካልኩሌት ማድረግ ይችላሉ። ያው 0 አይሆንም፣ ዝም ብዬ ነው እዚህ ጋር እንደ ኤግዛምፕል ስለሰጠዋችሁ ነው። በዚህ መሰረት መስራት ይችላሉ። ስለዚህ PT ማለት population at the end of the period ስንል ቢጋ 2000 አልኳችሁ ነው። ሁሉንም ነገር በዚህ መንገድ መረዳት ይችላሉ ማለት ነው። ይሄን ይመስላል። በሚቀጥለው ቪዲዮአችን ላይ ሌላ ምን እንደምንጀምረው፣ ዛሬ ግን እስኪ አክቲቪቲ ጥያቄ እንስራ። Do you remember what you learned about population change in your previous grade? ዘጠነኛ ክፍል ስለ population change የተማራችሁትን ታስታውሳላችሁ ወይ? አዎ እናስታውሳለን። ስለዚህ ምንድነው የምታረጉት? ዘጠነኛ ክፍል ጂኦግራፊ ላይ ያስተማርኳችሁን ሄዳችሁ ማየት ነው። birth rate, death rate and migration population affect እንደሚያደርጉ ማለት ነው። which demographic variable are responsible for population change? እዚህ ጋር ያሉት demographic variable ማለት demographic ማለት ስለ ህዝብ ማጥናት ማለት ነው። ስንት ሰው ሞተ፣ ስንት ሰው ተወለደ፣ ስንት ሰው ወደ ውጭ ሀገር ሄደ ምናምን የሚሉትም ማለት ነው። እና እነኛን የሚያሳየን activity 4.2 which continent has very short period of population doubling time? አፍሪካ ነች። ያ ማለት ቶሎ ህዝቡ እጥፍ የሚሆንበት ጊዜ ማለት ነው አፍሪካ ውስጥ ነው። rapid population growth rate has adverse effect on the quality of life. አሁን population በጣም እየጨመረ ሲሄድ በህዝብ ኢፌክት ይኖራል። uncontrolled urbanization ይኖራል። በጣም የከተፈ መስፋፋት rapid population outstrip increased production ለምግብ መጨመር በጣም የምግብ ፍላጎት ይጨምራል። ደግሞ ወደ ተለያዩ overuse of arable land መሬቶችን በተደጋጋሚ መጠቀም ይሄ ደግሞ የአፈር ለምነትን ያሳጣል። ብቻ ጉዳት አለ። classify the relationship between growth rate and period of population doubling time. population growth rate እየጨመረ ሲሄድ doubling time-ም እየጨመረ ይሄዳል። ስለዚህ growth rate ማለት የpopulation እያደገ የሚሄድበት ሲሆን doubling time ደግሞ አንድ population የነበረው እጥፍ የሚሆን ለመሆን የሚወስድበት ጊዜ ማለት ነው። 70 ሲካፈል ለgrowth rate አርገን ድና ያሳያናችሁ ነው። ይሄን ይመስላል የዛሬው ቪዲዮአችን። በሚቀጥለው ቪዲዮአችን ላይ major africa demographic trend ምን ይመስላል የሚለውን 4.2 እየላችሁ መጣለሁ። እስከዛ መልካም ጊዜ ይሁንላችሁ። እዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ ለጓደኞቻችሁ ሼር አድርጓቸው። የዛሬው ቪዲዮ በኢንፖርታንት ቪዲዮ ነው። ኔክስት በዛ እንገናኛለን። እስከዛ መልካም ጊዜ።